ስሜ መቤት ታደሰ ይባላል። ይህንን የከተማ ግብርና የጀመርነው በመጀመሪያ በእናትና አባቴ የነበሩ የሚሰሩት እኛ ህፃናቶች እያለን የተጀመረው። ከዛ በኋላ እነሱ በህይወት ካለፉ ጀምሮ ከእህቶችና ከወንድሞቼ ጋር አብረን ነው መስራት የጀመርነው እና አሁን ከ30 በላይ ላሞች አሉ። እንደነገርኳችሁ በእነዚህ ላሞች ብቻ ተወስነን አንኖርም። ወደፊት ከእህቶችና ከወንድሞቼ ጋር አብረን ምርቱን ለመጨመር ነው የምናስበው። ከዚህ በተጨማሪ በዛኛውም ቦታ ሌላ ከብቶች አሉ። የወተት ምርቶቹ በቀን እስከ 200 ሊትር ድረስ ነው የምናመርተው። በብዛት ለህፃናቶች ነው ወተቱን የምናከፋፍለው። እዚሁ እየመጡ ነው የሚወስዱት። ይሄኛው ሌላኛው ክፍል ነው። ጥጆችና የቀሩት ላሞች ያሉበት ነው። ግን እንዳያችሁ ቤቱ ትንሽ ጠበብ ይላል እና ይህንን ሰፋ አድርገን ሰርተን በዘመናዊ መልክ አድርገን የጥጆቹንም የትልልቆቹንም ላሞች በየእንትናቸው ለማስቀመጥ ነው የምናስበው እና ወደ ትልቅ ደረጃ ላይ ለማድረግ ነው የምንፈልገው። በተጨማሪ ከከብቶች እርባታ በተጨማሪ የንብ ማነብ፣ የዶሮ እርባታ። አሁን የዶሮ እርባታ ልክ እንደ ትምህርት አድርገን ነው የጀመርነው። ስንጀምር በመቶ ዶሮች ላይ ነው የጀመርነው። ግን ያው አንዳንድ ነገሮችን እየተማርን ስለሆነ ሄድ ነው አሁን ወደ 60 ላይ ደርሷል። ወደፊት ጨማሪ በደንብ ተጨምረን ለማስፋፋት ነው የምናስበው። ንቡንም ማነቡንም እንደዛው ነው የምናደርገው። በአመት 3 ጊዜ እንቆርጣለን። በየአመቱ 3 ይቆረጣል። አንዳንዴ 40 ኪሎ ሊሆን ይችላል። ግን በ3ቱ ዙር እስከ 100 ኪሎ ማር ድረስ እንቆርጣለን። የዶሮ እርባታውንም አሁን ሰዎቹም እየለመዱ ነው። እኛም ትምህርቱን ስለወሰድን ወደፊት የሚያቅተን ነገር የለም ብለን እናስባለን። አሁን እኛ እንደ ቤተሰብ ተመካክረን ወደ ትልቅ ደረጃ ላይ ለመድረስ ከመንግስት እኛ የምንፈልገው ቦታ ስላለን፣ ላሞቹም ጥበት ላይ ስለሆኑ በዘመናዊ መልክ ሰርተን ትልቅ ፕሮሰስም ለማድረግ ስራ የሌላቸውንም ወደ ስራ ላይ ለማስገባት ስላሰብን እኛ አሁን ከመንግስት የምንፈልገው ቦታ አለ። ፈቃዱን ብቻ ተሰጥቶን ያንን ቤቱን ለመስራት ሀሳብ አለን። በመጨረሻ መልእክት ማስተላልፈው ለወጣቶችም ሆነ ለሁሉም በከተማ ግብርና ላይ ተሰማርተው ማለት የጓሮ አትክልትንም ለመትከል እንደ ቆስጣ፣ እንደ ቲማቲም ሁሉንም ነገር በቤታችን ለማምረት ስለምንችል በትንንሽ እቃዎች ውስጥ እያደረግን እሱንም አምርተን በከብት ስራው ላይም ብንሰማራ ከስራ አጥነት እንላቀቃለን እላለሁ።